ሰላም ለእናንተ ይሁን ውድ ጓደኞቼ ቤተሰቦቼ እንደምን አላችሁ? የእግዚአብሔር ሰላምና ፍቅር ይብዛላችሁ። ምስራቅ ነኝ። ዛሬ ደግሞ አጭር ቃል ከእናንተ ጋር ልሼር ላደርግ መጥቻለሁ። በጌታ በኢየሱስ ማነባለሁ። ዕብራውያን 4:12 የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ይልቅ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። የእግዚአብሔር ቃል በጣም ፓወርፉል ነው። የሚሰራ ነው፣ ሕያው ነው። ዋው! ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ሰይፍ እኛ የምናውቀው በአንድ በኩል ስለታም ነው፣ በአንድ በኩል መያዣ አለው አይደለ? የእግዚአብሔር ቃል ግን መያዣ ሳይሆን ያለው በሁለቱም በኩል ስለት አለው ይለናል። ዋው! ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። ዋው! የሚገርም ነው። ሁለት አፍ ያለው ሰይፍ ሲለን፣ ለምሳሌ የእግዚአብሔር ቃል እንደሚያስተምር እንደሚመረምር እናውቃለን። የእግዚአብሔር ቃል እንደሚፈውስ እናውቃለን። አሁን አንዳንድ ጊዜ አገልጋዮች ሲያገለግሉ አንዳንዴ ራሳቸውም ሳያስቡት በሚናገሩት ቃል ይነካሉ፣ ወይም አገልግለው ሲጨርሱ ቪዲዮአቸውን ሲያዩት ይገረማሉ። ዋው እንደዚህ ብዬ ነበር እኔ። የሚገርም ነው። ለምን? መንፈስ ቅዱስ ስለሚጠቀምባቸው ማለት ነው። መንፈስ ቅዱስ በእነሱ ላይ ሆኖ ስለሚያወራ በሚናገሩት ቃል የሚሰማው ሰው ብቻ ሳይሆን የሚጠቀመው የሚናገሩትም ሰዎች ይጠቀማሉ። ሰይፍ ነው፣ በሁለት በኩል ነው የሚቆርጠው ሲል ከፊትም ሲወጣ የሚሰማውን ሰው ወደኋላ ደግሞ ሲመለስ ሰይፉ በሁለቱም በኩል የተሳለ ስለሆነ የሚናገረውንም ሰው የሚሰማውንም ሰው ነው የሚነካው ማለት ነው ቃሉ። ሰይፍ ስትሰነዝሩ አንድ ሰይፍ ስለታም ከሆነ በዛኛው በኩል ነው የሚነካው አይደለ? ይሄኛው ግን በሁለቱም ወገን ይቆርጣል፣ በሁለቱም ወገን ይሞርዳል፣ በሁለቱም ወገን ያስተካክላል። የሚናገረውንም ሰው ይፈውሳል፣ የሚሰማውንም ሰው ይፈውሳል። የሚናገረውንም ሰው ያስተምራል፣ የሚሰማውንም ሰው ይፈውሳል። ዋው! የሚናገረውንም ሰው ያጽናናል፣ የሚሰማውንም ሰው ያጽናናል። የሚሰማውም ሰው ይደነቅበታል፣ እራሱ ተናጋሪውም ሳያውቅ ይደነቃል። የእግዚአብሔር ቃል ሕያው ስለሆነ ፓወርፉል ስለሆነ ጌታ ኢየሱስ ይባርካችሁ። የእግዚአብሔር ቃል ፍቅርና ጥማት በእያንዳንዳችን ላይ ይሁን። በጌታ በኢየሱስም ተባረኩ። ሻሎም።